የኢትዮጵያ አደጋ ስጋት አመራር ኮሚሽን የ2014 በጀት ዓመት የ9 ወራት እቅድ አፈጻጸምን አስመልክቶ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ጋር በጅጅጋ ከተማ ውይይት አካሂዷል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነጋው በኢትዮጵያ በተፈጥሮና ሰው ሰራሽ አደጋዎች በርካታ ዜጎች ለከፋ ጉዳት መዳረጋቸውን ጠቅሰዋል። በመላ ሀገሪቱ ካጋጠሙ ችግሮች ጋር ሲነጻጸር እየተከናወነ ያለው የምላሽ አሰጣጥ በቂ አለመሆኑን ተናግረዋል። እያጋጠሙ ያሉ ችግሮችን ምላሽ ለመስጠት በዝርዝር በመገምገም በቂ ዝግጅት ማድረግ እንደሚገባ ነው ያሳሰቡት ዶክተር ዲማ። በሀገሪቱ ውስጥ በአሁኑ ደረጃ በሰው ሰራሽና በተፈጥሮ ምክንያት ብዙ ተጎጂ ነው ያለው። ብዙ ሰው ተፈናቅሏል። ቀጥታ እርዳታ የሚፈልግ እና ደግሞ ለቀጣይም ለረጅም ጊዜ ደግሞ ማቋቋም የሚፈልግ ሰው ብዛት ብዙ ነው። በሚሊዮን የሚቆጠር ነው እና የዚህ ያለውን ችግር ደግሞ ካለው ዝግጁነት ጋር ስናይ ተመጣጣኝ አይደለም። ዝግጁነታችን ይሄንንም ተግባር እንዲያከናውን ኃላፊነት የተሰጠው መስሪያ ቤት በቂ የሆነ ግብዓት በበቂ ግብዓትና በበቂ መዋቅራዊ ዝግጅት እና በጀት የተደገፈ አይደለም። በተለይም አደጋን ቀደም ብሎም መተንበይ መቻል አለበት። በትንበያው ምክንያት በመሰረት ደግሞ ዝግጅት ማድረግ ያስፈልጋል። የሶማሌ ክልል ምክትል ርዕሰ መስተዳድሩ ኢብራሂም ኡስማን በምስራቅ አፍሪካ በተከሰተው የአየር ንብረት ለውጥ ሳቢያ ክልሉ በከፍተኛ የድርቅ አደጋ መመታቱን ተናግረዋል። የሶማሌ ክልልም በ9 ዞኖች ከፍተኛ የድርቅ አደጋ የተከሰተባቸው መሆኑን ጠቅሰው በአደጋው 3.4 ሚሊዮን ዜጎች ተጎጂ ሲሆኑ ከ2 ሚሊዮን በላይ የቁም እንስሳትም መሞታቸውን አስታውሰዋል። ሆኖም የድርቅ አደጋው ባጋጠማቸው አካባቢዎች የምግብ፣ የውሃ፣ የመድኃኒትና የእንስሳት መኖ ድጋፍ እየተደረገ መሆኑንም ገልጸዋል። በድጋፉ ሂደትም የአደጋ ስጋት አመራሮች ኮሚሽን፣ ረጂ ድርጅቶች፣ ሌሎችም ተቋማትና ኢትዮጵያውያን ከክልሉ ሕዝብ ጎን በመሆን ድጋፍ በማድረግ ላይ መሆናቸውን ተናግረዋል። በድርቁ የተጎዱ ወገኖችም ከመንግስትና ሌሎች ድርጅቶች ጋር በመሆን በዘላቂነት ለማቋቋም እየሰራ መሆኑንም ምክትል ርዕሰ መስተዳድሩ ገልጸዋል። የድርቅ ተጎጂዎችን በዘላቂነት ለማቋቋም ለሚደረገው ጥረት ኢትዮጵያውያንና ረጂ ድርጅቶች እያደረጉ ያለውን ድጋፍ አጠናክረው እንዲቀጥሉም ጠይቀዋል። የተለያዩ ድጋፎች አሁን በማድረግ ላይ ነን ያለ ነው። በተለይ የውሃ አቅርቦት፣ የምግብ አቅርቦት ለሰው እንዲሁም ደግሞ የመድኃኒት አቅርቦት እና ለእንስሳት የሚሆን መኖ በማቅረብ ላይ እንገኛለን። እንግዲህ በዚህ ሁሉ ሂደት በተለይ ዘንድሮ በገጠመን የዚህ የድርቅ አደጋ የፌዴራል የአደጋ ስጋት አመራር ኮሚሽን ትልቅ ድርሻ ተወጥቷል። የተለያዩ ድጋፎችን በማድረግ ከክልሉ ጎን በመሆን ሰፊ ድጋፍ ሲያደርግ ነበረ። ለዛም ከልብ እናመሰግናለን። የአደጋ ስጋት አመራር ኮሚሽነር ምትኩ ካሳ በድርቅና በጦርነት ለተጎዱ እንዲሁም ከሳውዲ ተመላሽ ለሆኑ ዜጎች የሰብአዊ ድጋፍ ተደራሽ እየተደረገ ነውም ሲሉ ገልጸዋል። መንግስት 60%ውን የተራድኦ ድርጅቶች ደግሞ 40% በሚያደርጉት ድጋፍ ከ20 ሚሊዮን በላይ ለሚሆኑ ዜጎች ሰብአዊ ድጋፍ እየቀረበ መሆኑንም ተናግረዋል። ከተረጂዎች ቁጥር አንጻር እየተደረገ ያለው ድጋፍ በቂ ያለመሆኑን አንስተው በድጋፍ አቅርቦት ሂደቱ አሁን ላይ የተራድኦ ድርጅቶች ተሳትፎ እያደገ መጥቷልም ብለዋል። ዓለም አቀፍ የሰብአዊ እርዳታ አቅራቢዎች እያደረጉ ያለውን ድጋፍ እንዲቀጥሉ ውይይት እየተደረገ መሆኑንም ጠቁመዋል። በአጠቃላይ 20 ሚሊዮን በላይ ተረጂዎች ናቸው ያሉት። 60%ቱ መንግስት የሚሸፍነው በሶስት ግንባሮች፣ በድርቅ፣ በመፈናቀል እና ሳውዲ አረቢያ ተመላሽ ዜጎቻችን በመቀበል ረገድ ነው። እንግዲህ ትኩረት አድርገን እየሰጠን የምንገኘው ጠቅላላ አድርገን ስናይ የረጂ ድርጅቶች እንቅስቃሴ ያው ከጊዜ ወደ ጊዜ መሻሻል አሳይቷል። በተለይ ከሰሜኑ የሀገራችን ክፍል ጋር በተያያዘ እንደምናውቀው ብዙ የአውሮፓ ሀገሮች እርዳታ ማቅረብ የሚገባቸው ልክ አይደለም ሲያቀርቡ የነበረው። በአሁን ሰዓት ግን መንግስት በወሰደው እርምጃ በርካታ መሻሻሎች አሉ። ነገር ግን አሁንም ቢሆን ከኢትዮጵያ እስካለው ችግር አኳያ በቂ አይደለም። ያ በቂ አለመሆኑ ብቻ ሳይሆን የራሽያ ዩክሬን ጦርነትም የአጋር አካላት በተለይ ወደ ዩክሬን የማዳላት ነገር ስላለ ክፍተቶች አሉ። ያንን ክፍተቶች እንግዲህ ለመሙላት የተለያዩ
የመልቲላተራል የሆኑትን ባይላተራል የሆኑትን እንደዚሁም ደግሞ ኢንተርናሽናል ኤንጂዎችን እያቀረብን እያወያየን የእርዳታ ፍሰት እንዳይቋረጥ የማድረግና ከተረጂዎች ቁጥር አኳያ የሚመጥን ድጋፍ ለማስገኘት እየሰራ ነው የምንገኘው።